كاسي ينجدي يهون بلوال لنان تماد متاتشوس كي يهون بلو يدباتي من فساد لبن بسريد كمامرو لمازنانا طرو طرو زفنوش يوتو لنو كنسو مالاندو يكاسي يه عدس البم يهون نو عارف سراني يهون بلنا لا يادقو أربع منج تولدو يادقو تولدو يادقو أربع منج أربع منج إليجنو تأجبيت نبراجو يا آيات التجبيت يا تجبيت اه بتام بميغر مونيتا تجبيت است ادغاليش غن الكول تتتو يماك تنش ايغاچو مارنا بماركو اه برز نو متتط برز نو متتط اياتي طوا تمرتيت لنيل سنل مار بتبت ارغا كورس والات اتتطان من نيدو سزي ود ليلا وقت اچا اندان غب بزينيو بدم بتيزنال زي ليلا گودي است امال گبانا أني ساقك أتتام إني أراسا تشم بمنتات بالزمن أتكمن أتاج اسم بنس أنا بتنورو أوناتنا من دين هوجي يا وكالر تلفزيون أو زيوس تعلو فلذي منم يتكود دا سبير بارت براند نيونو وست نيونو أونات لما نقرا أني كمية تتشي أتشيم لا لك سوسي من دين سوسي فكر اللي توبي عزب بمسفن فكر مستات فكروا تقبل على كما درك لو ليجو نو كاسيه انيا انغدي بربري تاطنا ني ادغ ادغ نو ادل اسو دغمو ي باستا سغو تاطنا ني ادكو انديت سما يا اربا منچ ساوچ وريدو مندنو انيا بيت موزيكا نسمعلن انجي ود قلمو اندنا زنبن نو منن مكري نبرونا غور بيت سرغ نبر سرغو لاي لزفن يركو سيد جن دفتر زيوست ارجيني يطاوت ماشي يتر تير نو على اباتي ابيت ابيت نفساچوني مار انتو نو متلاچو اي ناتينم اباتينم ماشي كذا سرغ بيت سيد لاطنا نو عليكم غوربيت اطنچي لمطا نو سلاشي بلو سو بزو غزي يانبالنا غوجلو يانببه وطاو لكا تكتلو ايتونيال غوربيت هجيني اموكلين چيكو متلاچو واي مولام وكبواچ واي مولام وكبوا مارشت نو قلب ابيت واي ملانه شالو واي ملانه ايتوني هيدوال اسو ابات كذا قرشني يا اسفري سملس مكسسات لاي ابيت سكبا غوش متاطنا طرو نبر طرو نبر كباستي استي مكسس ستو شي بيي مكسس يستني باستا نو باستا ياو ذا سيسرى ياو سوغو لاي تنش بربري طال يدرغال لبلا يت نبر يالكني على صالاتنا انتنا بيت يجي لو اكو بس اش بلا بلا لي اش بيي لك اندي صادرك كزي يازنينا باستاو لا انت واشو او الكويت انت واشو ولتنيا بتواش ورد كراسي على دغمي واشيتوالو ليلى قدم باستا تاطنه انكون موسيقى نو موسيقى اكو بتام بتام كباد اللي كاينو كون يتوطاو تاع البومين ساوطا لا ري سماوت تجبيت وسط بلجنتي ينوي زفن بطام يكفط نبر اه انتن على تشي سبيكر تنشي سبيكر طق كورنر لاي تسكالچ بقى ينوي نو ميكف مكياتون بزا غيزي موزيقاوچ يمسلنيال ارتستوچ ينغاغرالو مسلني عندي ينوي دبب سيوطا انكتارغن اسكن بلاو درس نو اه كذا يصحيه يوطال انكتارغن اه يتبابقالو اه افكراو سلازي اني ينوي دبب زفنوچ በጣም ገና አንደኛ ክፍል ሆኜ ነው በጣም ማጣጣም የጀመርኩትና እዛ ነበር ሰማቸው የነበረው አ የትኞቹን ዘፈኖች ለምሳሌ ለምሳሌ መጀመሪያ ትምርት ቤት የዘፈንኩት እሸት በላሁ የሚለው ዋ ቆሜ እንትን አልችልም ነው አይን አይቼው አላቅም ናብላ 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 ተርታኝ ስል ግጥም አያያዘህን አይተው ነው አስተማሪ 99 ሰጡኝ ከመቶ ዋው 99 ሲሰጡኝ በቃ የምን ፊዚክስ በቃ አንተ አለዛማ ያን ማትስም 99 ቢሰጡኝ አልቆልኝ ነበር ገቢዎች እኔ ግን ካሲኒ ሰማሁት ልጅ ሆኖ ራሱ ንዋይን በጣም ከመወደዱ የተነሳ እውነት ነው ሸት ነግረኛል እሺ አኩ ኩሉ ሲባል በንዋይ ዘፈን ነው አሉ አልነጋጋጋጋጋ እውነት ነው እውነት ነው ለሊት ነው ቤት በቃ ምረብሻቸው ረብሻቸው ነበር ቤት ውስጥ ወልሞቼን እቴን ናታባቴን በጣም ነው ረብሻው በቃ በቀን ቲቪ የተኝቼ ቀን የሰማሁትን ዘፈን ተነስቼ ተዘፍን ነበር ጧት አንደኛ ጧት ላይ በደንብ አባታችን ወደ ስራ ከመሄዱ በፊት ከላይ ነበር ነው ወንዶች ስለነበርን ቡና ማፍላት
ቤት መጥረግ ምናምን የኛ ኃላፊነት ነበር እናታችን የሆነ ቁርስ ታዘጋጃለች በቃ እኔ በቡና ሰውክት ናብላ ጠርታኝ ናጠጣኝ ቡና እና እንደዛ ነው የውነት ቁርስ ስበላ የነዋይ ዘፈን ይከፈታል አባቴ የሂሩት በቀለ አድናቂ ነው በጣም ነው የሚወዳት እኔ ደግሞ የነዋይ ላይ ነኝ ያለሁት እና ምሳ ላይ በዚህ ውስጥ እየገባብኝ የነዋይ እራት ላይ በዚህ ውስጥ እየገባብኝ ያደኩትና ለዘመናት በቃ እንዲካላልኩኝ በቃ ቤታችን አው መብረቅ ሚለውን ማየት ሲጀምርማ በቃ አንድ ቀን መብረቅን አይቼ መጣሁ ቲቪ ላይ የሆነ ለአያቴ ለአባቴ አባት በስማሜ ነዋይን ዘፈን አባባስል ምንድነው እሷል እሳቸው ካህን ናቸው ጧጧት ዳዊት የሚደግሙ ናቸው ከዛ አው ከዛ ማብረቅ ሆኖ መጣሉ ሽያለ እንዲያለ እየዘፈነ ፈሪ ነው አለኝታ እኔ ሰማሁት ነዋይ ከአሜሪካ እንደመጣ ከአመታት በኋላ አንተን የሚመስል ሰው አለ ተብሎ ሀረር መስሎን መጣ ከዛ ዘፈን አየህና በጓሮ በኩል አስጠራ ከዛ ምንድነው ያለ ጥሩ ነው ካሴ እኔ ካናዳ ስሄድ ሰላምታ ይነግሩኛል አውሮፓ ብዙ ሀገር ስሄድና ለዚች ሀገር ሁለት ነው ያስፈልግም አንዳችን መጥፋት አለብን እኔ በጣም ነው ያሳቀኝ ግን እንደ ቀልድ አላየሁትም ራስን መሆን በቃ ማንነት ያስፈልጋል ለዚህ ነው ነዋይ ከነገረኝ ቀን ጀምሮ ራሴን መፈለግ ጀመርኩ ራሴን ፈለግኩኝ አገኘሁኝ የእውነት በጣም ነው ማመሰግነው ነዋይ እንደዛ ሰላለኝ ዋው ለዚህ ማንነት ያስፈልጋል ለዚህ ቻገር እውነትም አንድ ነዋይ አንድ ካሴዬ አንድ ሰይፉ ነው የሚያስፈልገው ስለዚህ እግዚአብሔር ያክብርልኝ ነዋይ ባለህበት ሰላም ለነዋይ ምስጋና ነው አለ ነዋይ ነዋይ ቤት ለቅሶ ቤት ባዶ ጂን አልሄድክም ሰሞኑን ምንድን የተፈጠረው ነዋይ ጋር ብዙ ጊዜ እንገናኝ ነበር በአጋጣሚ ባለፈው እናቱ አረፉና ለቅሶ ሄድን ሄድኩኝ ከልጆች ጋር እና ሰብሰብ ብለን ስንገባ እኔ የሆነ ነገር ይዤ ገባሁ ምን የሆነ ነገር ምን በጉን አስገብቻ ተገበጄ ቁጭ አልኩኝ እሺ ትንሽ ቆየና የተጫወተን የሳቀን እንደዚህ በጣም ብዙ ሰዎች ነበሩ ቀደም አለ ምን ነበረች በዛች ጋር ያለፈችው ሲ ጋቻሪ ከዛ ጋር ነበርና ካስዬ ነው ነዋዬ ካስዬ ነው እንግዲህ እግዚአብሔር ያጽናለ ማለት በጊዞ መጥቶ ነው ካስዬ ነው ካሳዬ ነው ካሳዬ ነው ሄማ ካሳዬ የካሳይ ነው አለ ከያቱ ብዙ ጊዜ ጠይቄው ስለባ 20 አመት የዘፈነውን ዘፈን በእኔ ያገኘውን የካስ ስለዚህ በጓ ማን ተባለች ካሳይ ተቆ ካሳይ ነው በጣም አይጠገብም በጣም በእንሳ በሙስጥ ግን በጣም ይቸግራል ብዬ አስባለሁ ከውስጥ የነዋይን መንፈስ አወጣዋል አዎ በደንብ የሰሙት ሁሉ በጣም ወደውልሃል እሱ አስተያየት አልሰጠም እሱ አገር ውስጥ የለም ሰሞኑን የለም እዚህ አገር ሜቢ ሲመጣ እንግዲህ ይደውልልኛል እኔም ደውዬ ደሞ በል እንግዲህ መርቀኝ ብዬ አገኘዋል ብዬ አስባለሁ ብዙ ጊዜ የአርቲስቶች ፍቅር በጣም ለየት ያለ ነው እዚህ ጋር ያያዩዋችሁ ነው በጣም በጣም ጋሽ ማህሙድ ነዋይ ታዴ ገመቹ እኔ ሸራተን ነው ተዚህ ለኛለ የፎቶ ይገርማል ግን ደስ የሚለው እሱንም እየመሰልክም እሱን እያስመሰልክም ግን ላንተ ፍቅር እንጂ ጥላቻ የለው እንዴ እኔ እኮ ነው የሚገርመኝ ሰይፍሻ ደወለልኝ አንድ ቀን የት ነህ ጠፋ ካስዬ ሲለኝ ቶንሲል አሞኝ ቤት ተኝቻለሁ አሞኛል ነው አይ ስለው የት ነው ሰፈር አለኝ እንዲ ቦታ እንዲ ምልክት ነገርኩት ከ30 ደቂቃ በኋላ ደወለልኝ ናውጣ አለኝ ምን የት ስለው ሰፈር ቆም ያለው እንትኑ ጋር ናውጣ ከዛ አይልኩኝ ነው አይ ስለው መታከም አለብ አንተ የኔ ቅርስ ነህ አንተ ባትኖር ግጥሞቼን ማን ያቀል አንተ አስጠንተህልኝ ነው ሰው ያወቀው በእውነት ተሰማኝ በጣም በዚህ ደረጃ እኔ ጋር ወርዶ ይሄን የሚያል ሰውዬ ደሩቅ እኮ ነው አይደበበ በጣም እና እኔ ሊያሳክመኝ ቅርሴ ነህ በቃ የኔ ቅርስ ነህ እኔ ባልፍ ባንተ ተጠራለሁ እያለ በጣም የሚገርም ፍቅር የሰጠኝ ደግ ሰው በጣም የተለየ ሰው ነው በጣም በጣም ዋው ነው አይደበበ በጣም መከበር አለበት እውነቱን ለመናገር ነው ቅድም ስንል ነበረ እንግዲህ ወደ 40 ምንጭ እዚህ ፎቶ ላይ
أنتن إسكي أكوا قام ليت على نو إيه زمن تستوى سؤال إيه مالت يقر مال أربعة منش ويالا هني سسرة تاكسي يتبكون بره تاكسي وان قادني يزوس كي متى أنتن لو أبو قط ما ميبالك كبابينو ودلني أو كتمالن هيد كوي متى راو كده ما هي ليش النبر بزي ما أنا متى راو بنوي زي ما I am on. يا أخي هاي برب كان متكفلني نوسيجي لبيت سبعة. واو ده سيلة هذا طار. كاربا منج يتشعل يهود في اللجنة طوزة في اللي مهون عد سبعة متى. عد سبعة كم تابوا عليه عكست بيت يتوصل نجزي كنور كبوها لا الفرل جنبله وطع. بعد سبعة قدرنا وشلي تنكرات تدك. يمي هاكو سيناغرو من البات هازن سميت ندالي جرب بهنجي يا جامع سول القو يوستنيا وغره هلو سايكر أسبالتي دبت دبو تقرون ببرا اونا تنو سوطاريك اونا تنو سرا فلقازي ما تتشي ابواري اكبابي نبسواني مار اكستي نبريج بتام هبتامنات السواقا سيهد مجوت نيلو مشوالك يا اندمت اهوني اباتي اقوت بيت زاك بحون بتام ترو سويش ناتشو بتام تنكبا كبو بزو جيزي كفوكن أسلفوني علينا من دنوني سراف اللي جاوت علىو راس تياتر هيدا علىو ودادر علىو كرارات شرم تبي جوت علىو زفني عشر نفي ما زجاج جاي دارلو ما قبلن زفن انتن زفن بلو فري سيرفيس يلوني أنا إذا متي ياكي يبي تسويشين هيوت مكيرنا هيوتين مكيرناو في اللاجو تي لليت كلب دمو سزور باقي لبس يلنيم باقي إيش أمي يلنيم سيد يمادو ريجين وزور بالكذي يقولوا تبي يا كلو عند بوتان اليوم ترونو دمسو سن ناس قبنا قالين الناس وتاسيلو أنا ناتيني يا ساكم قال عند ليش نيسو مي ساكم بيت دهامي ردبت سولاي تتكتش مسرات الفلك بيجي ككل بوتتش برندا لا دري يا كلو مكنياتهم مهدبت بوتاج اللي ما نو لليت لا الناس ونيجي ماسش جراسش علشيلم لليلا تشجروست راسين انتن ماله تالشيلم على الفلك منا إجيه برندالي كذا بنيا قرتنجي شيء زناب دب دبوني بقرنا مزوروج أما يالك أجري كسرت أقرو إيهنا نجزايرنا ما يكوننا كبزوت قلبه حالا عندك أنا استيفانوس بيتكسيان إجيه تدفي شيء بونة بتسألوت إني بانت عفت أدرست إيه اللي هم موي إيه نستي بيجي على كسكو ميونتي نيل كسكو كربي إن أيان داندي لسه قال لي مسلي شلال بهلمي إلما نكون فتاري بهلمي سيوراني أيهو مالتنا طواتنا سيتشي هيركون كذا كساعات يهونا ساعات لاي الزيو بيتكسياني يهيركون مسكلا الدبابي يعلم وانش أمزجاك أن عفرو ساوند باند نبر نشي الزالي وددر يادرقو كسي مكتل سلاسي متتات وددر إلان كسي مكتل كواسي ما انتباتب سيلو زفل لينوري يشيل على الكنا قوم مالك أو كزيابير أنت تاكال يمسفن وددر سيلو إجينا وطاو تزيلن ياليا أليكس يربون دم ملقيتا زانو من التوبك ونيسو نا عرات تونن استجولي وطان تودا درننا سوو بندنو آغرين الرسام انيو نتارك زفن يبقى نواي نواي ألنا شانت أتشلمكو شانت أنا لسلاسة ولد تساتن تشلمكو لسلاسون للجو يسرتشي وان انتن شانت أين جي بيترسان تسالمي بيتر كوين زمدوشي دس سالين شانت أي زمدة كذا جن سملس زاو بوتالي من تسعتين سلك تسعتين يهولت تسويش سلك لهيوة تيوست تلك تاريك الله شو دي جي داني لنا يا ماراثون موسيقى بيتي مسفن تمرين دي جي داني بتاعي فصوله دي جي فاتسو أياك ونيم سلك تسعتين لا يبتشا سلك هاتشون وسلك إذا سان جوزيف أكبابي ليلاكستي نبرج بس هو ببيت سلك دول كويلا دي جي داني
ትናንት የዘፈንኩት ልጅ ናና የቱ ጋር ነው የቱ ጋር ነው አረ ጋበዘኝ ምናምን ከዛ ቆይቼ ደሞ ለዲጄ ፋትሱ ደወልኩ ናና ለነሱ ይተዋወቃል እኔ ምንድነው የትኛው ጋር ልሁን በቃ ምን ይሻለኛል እና ያወዳደርክ ከዛ ጊዜ በኋላ ዲጄ ዳኒ ምን አደረገኝ ላይን ባሪዞኝ ከባላ ፎንቴኖች ጋር እዛ መታየት ጀመርኩኝ አመላ ፎንቴን ያላለፈ የለም በጣም በጣም ደስ የሚል ጊዜ ነበር ከነሱ ጋር መስራቴ ራሱ ለኔ ትልቅ እድለኝነት ነው ያሉበት ስታተስ ጋር ደረሼ እኔ የነዋይ ነው የምጫወተው ከነሱ ጋር ቀዳሜና ሐሙስ ሰራ ነበር ከዛ በኋላ ከዲጄ ዳኒ ጋር አንዳንድ ነገሮችን ተነጋግረን ብቻ እግዚአብሔር ይመስገን ዲጄ ዳኒ ከማን ሚሊዮን ዘፈን ታቋል አው ታሪክ ተሰራ ላይ እሱ ላይ እዚህ ጋር ያለሁኝ እኔ ይገርማል ዲጄ ዳኒ ከማን ሚሊዮን አብዱ ኪያር ቡዛየው አለ ናቲ ኃይሌ አለ አብርሃም ገብረ መድን አለ አለማየሁ ይርፖ አለ ይርዳ ፍቅርን እንደ ቀላል አብርሃም ገብረ መድን በአማርኛ የሰራው ስለ አው እሱ አልበም ላይ ሰራ አው ስለዚህ ካክስት ቤት ይወጣው ምቾት አለ አው እዛ በቀመጥ የተመቸኝ ህልሜን ላላሳካች ላለው አንደኛ አደረ አለብኝ ካርባ ምንጭ ተረከብኩት ሁለተኛ ህልም አለኝ ህልሜን ለማሳካት ምቾት ካለ እዚህ ቦታ ላይ መድረስ አልችልማ በራሴ ታግዬ መውጣት አለብኝ ምክንያቱም ቁርስ ከበላው መሳ ከበላው ራት ከበላው ነው የተደላደለ ሶፋ ላይ ቁጭ ብዬ ድምጽም ሊዘጋ ይችላል እንዴ እኔን ላጣነዋ እኔን ከመጣ ስለዚህ በመንከራተቱስ በመልፋቱስ በትግል ነው ይመጣ በጥ እኔ ተስፋ መቁረጥ አልወድ በህይወቴ ቤት ለምሳሌ አንተ ድሮ ሳቅም አሁንም አፍላስ ሜት ይገርመኛል እዚ ስራ ላይ እዚ ሙያ ላይ ቴሌቪዥን ላይ ተቋርጣ አጣቅ ሬዲዮ ላይ አለ እውነት በጣም ነው ተስደንቀኝ ሰይፉ እና ተመልከት ኃይሌን እንደዛ መሆን ሁሉም ሰው ከታገለ ጫፉ ላይ መድረስ ይችላል ህልሙን ማሳካት ይችላልና የብዙ ደጋግልቦች ውጤት ነኝ በራሴም ታግዬ እዚህ ጋር ደርሻለሁ በጣም ብዙ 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 መከራዎች አይቻለሁ አዲስ አበባ ላይ ዋው ደስ ይላል ካስዬ ነው እኔ ምክንያቱም በተለይ ለዘመናት የንዋይን በመስራት ተታወቃለ ከአርባ ምንጭ መጣ የአርባ ምንጭ ሰው ስትዘፍን አይሁና ከጓደኛ ጋር ይሄማ አዲስ አበባ ሄዶ ኢትዮጵያን ማን አካባቢያችን ማስጠራት አለብን አሉ አሁን ትሄዳለ አርባ ምንጭ ይጀምራው አው ለምን መሰለ ስመጣ ብራንድ ሬስ ማበር ውስጥ ተሰራ ነበር እሺ በትምርት ቤትም እንደዚህ ሆና የዛ የማበራችን ሊቀመንበር ይሄ ነው በለጠ የሚባል ነክ እንዲያዳነነ ቻለው ብዙ ናቸውና ነሱ ነካስዬ ሊሄዱ ነው እንዴት አርገን ሸኛቸው ተባለና ፖሊስ አዳራሽ ውስጥ 33 ብር የ40 ምንጭ ህዝብ ገብቶ ቤቱ ሞልቶ ያችን ገንዘብ አዋጣው ምክንያቱም እዚህ ስንመጣ ምን እንደሚገጥም እንኳን አናቅም ስንት ብር አዋጣው ሰጧችሁ አስተማሪዎቻችን ሃይ ስኩል ትምህርት ቤት ከደሞዛቸው ላይ 15 ብር 10 ብር 20 ብር አዋጣው ብቻ 5500 ብር ደረሰን እቺን 55 450 ብሯን ለአባቴ ሰጠሁት እዛው 50 ዋን ይዘን ይወጣው 50 ዋን ይዤ አባቴ አዲስ አበባ ድርሶኝ ዘመዶቹ ቤት ተመልሶ ሄደ ያቺን 50 ብር እየዘረዘርኩ ስቴዲየም ጋር ስልክ እየደወልኩ ያለቀስኩ ቤተሰቦቼ ጋር ጨረስኳት ምክንያቱም ከቤተሰብ ርቆ መኖር በጣም ከባድ ነው አልመለስ ነገር ተሸኝቻለሁ እዚህ አልሆነልኝ ነገር ስራጥቼ ተንከራተትኩ ሄድኩኝ የሆነ ቤት ዘፍናለሁ የሁለት ለመታየት ሄዳለሁ ልብስ የለኝም ተክላይ ማኖት እጄ እንደዚህ አይነት ሱሪ ገዝቼ ስለካት ቆመቶ አጥሮ እያልኩኝ ማታ ኮል ወዳደር ስራ ልገባ ነው የጓደኛህን ስኮት ያለበስክበት አጋጣሚ ጓደኛዬ ታዴ እንደደረስን ፒያሳ አካባቢ ሰሜን ሆቴል አካባቢ አሮሰም ይባል ነበር እዛ አሮሰ ተወዳደረና በአጋጣሚ ጋሽ ጥላሁንን የሚዘፈን ሰው ያስፈልጋል ተብሎ ተቀጠረሱ ቦታው ሙሉ ነው እኔ የትሪድ ከዛ ላፎንቴኖች ጋር ገብቼ እየሰራው ባለ ሰዓት ኒኒ መኩነን ተቀጠለ ኒኒ አበሻ ምትል ዘፋኝ ነው ዲጄ ኪን ይሰራላ አዎ እሷ ሀረር መሶብ ስለነበረች አየችኝና እስቲ ባሻጋል አስተዋውቆ ይሄ ልጅ ብላ አንድ ረፍት ይቀር ወስዳ አስገባችኝ ገብቼ እኔ አሜን ሚለው አልመሞቷል የበላይ ነኝና ጉራግኛው በቃ ቀጫጫ ነኝ ሳስነካው ባሻ በድሬዳዋኛ ያፈዋጨ መጣ ላላቀፈኝ የት ነው የምትሰራው እንዲህ ቦታ ሰራለሁ በቃ ለጻ ሰዓትን ደሞ እኔ ጋር መስራት ይችላል ይሄን ገንዘብ ከፍላለሁ 600 ብር ከዛ በዛ ጋጣሚ ነው ዘገባው ማለት ነው
ግንኔ ካስዬ ያኔ በችግሩ ጊዜ እንደ ጎሳዬ ቆይ ላመጣልህ እኮ ነው ስትባል ነው ማቀው አው እዛ ሲሄድ ልቀጥር ሲሄድ የታደን ኮት ተዋስኩኝ ታዴ ቆመቶ ከኔ ያጥራል ስለብሰው እንደዚህ ጋውነ እንደዚህ ያለኝ ምርጫ ምንድነው መሰብሰብ በደንብ ስታይል ያርግ በቃ ከዛ በኋላ ልብስ መሰብሰብ ታው እንጂ ይሉኛል እየሰበሰበው ስጄ በዛች ኮት ተቀጠርኩ ማለት ነው ሰው ከዛ ያ ኮቱን የሚሰበስበው ልጅ ይላል አንተ ደግሞ ኮቱን ያሰበሰበ ምክንያት የተውሶ ኮት ነው ሁለተኛ ቀን ስደግም እሷን ኮት ለበስኩ ከዛ ባሻ ና አለኝ እንካ በዚ ሶት ከዛ ሰጠኝ ኮቴን ወስጄ ለታዴ ታዴ ሊቀጠር ሌላ ቀን መጣ በዛው ኮት ራሱ አለብሶ መጣ እቺን ኮት አቃታለሁ አለ ባሻ ቺኮት ምንድነው? ቺንኮት አቃታለሁ አለ። የት ሲለው ታየው ነው ቦታ አቃታለሁ በቃ ዝም በል ኮት ግዛን ካብሎ ደግሰው ነው ጉባኤ። ከዚህ ሁሉ መከራ በኋላ አሁን ካስዬ የራሱ ቤት አለው? አው ለውጥህ እንዴት ነው በ20 አመት ውስጥ? ኦ በጣም አንደኛ አንዳንዴ የ40 ምንጭ ልጅ ነኝ ስል የአዲስ አበባ ልጆች የአዲስ አበባ ልጅ አይደለ እንዴ ይሉኛል እንትን እንዳይሉ ለምን በጣም ስለሚወዱኝ አዲስ አበባ ስመጣ ትልቅ ፍቅር ተሰጥቶኝ የእውነት ሰው መሆኔ ገብቶኝ በአዲስ አበባ ልጆች ደስ ብሎኝ መኖርበት ነው ሁሉም የመጣ ይድሬዳዋ ሰው ይሁን የትግራይ ሁሉም በእውነት በንጹህ ፍቅር ነው የሚወዱኝ እና ለዚህ በቃውትና እዚህ ቦታ ይደረስኩት የዛ ሁሉ ፍቅር ጥርቅም ስለሆነ አዲስ አበባ ቤቴ ናት ለኔ በጣም አላቅም የትም ሀገር ሄጄ አዲስ አበባ ተመልሼ ቶሎ መጥቼ አየሯን ካልሳብኩኝ ሊያመኝ ሁሉ እንትን ይላል ከዚሁ ለችግር ህይወት በኋላ የካስዬ ለውጥ ኢኮኖሚካሊ እንዴት ነው ጥሩ ነው እግዚአብሔር ይመስገን ለምሳሌ ክራይ ቤት ነው የምትኖረው የራስህ ቤት አይ ክራይ ቤት ነው የምኖረው ግን መኪና አለኝ ቆንጆ መኪና አለች ጥሩ መኪና አለ እኔ ሰማ ደግሞ ቁብ ሁሉ ትልልቅ ብሮችን ትጥላላችሁ አው እሱ ምን መሰለው ቁብ እንጥልና ቁቡን እንኳን ትልልቅ ቁብ ይጣልኩት በሆነ ባጋጣሚ አንድ ቤተሰብ ጉዳይ ገጥሞኝ እሱን ከቨር ለማድረግ ነው ግን የቁቡ ሰብሳቢ ነበርኩኝ በኔ በኩል ነው የሚያልፈው ኬንያ ጫፍ ድርሽ ይመለሳለሁ እንዳልጠፋ ይለላ ትታመናለህ አዎ ባለቤት ኪነጥበቡ ህይወት ውስጥ ነው ያለችው ወልጅ እንዴት ተዋወቃችሁ በሰራ አጋጣሚ ታዳሚውና መጣልክ እንደ ደስ ተመልካቾች አዎ ያይኖቹ አብራን ፀሐይ የማሰለ ማቃጥ እንዲስላት እንዲ ስትለኝ እሷ አንቺን አይደለም ጻጋ ነው ያልኩት ምናምን ስላት አባ መድረክ ላይ ማረከዋትና ያ ዋው የመድረክ ሳጅ ያ ቡያ ተከ ሰርጎች ላይ አሁን አሁን ለየት ባለ ሁኔታ ምክንያቱም ቪዲዮ ላይ ያያየሁ ነው ሙሽሮች በሙሽሮች ተመረጣላችሁ በጣም ምንድነው ምን መሰለ ይመጡና ይሄ ፓርቲ ሲያደርጉ ሰርግ ላይ እኔን አብነት ግርማ ይጥላሁን ቤቢ ማህሙድ አዲስ ሙላት እንደዚህ ይመርጡናል ክለብ ውስጥ አብረን ሰብሰብ ብለን እንጫወታለንና ያን ስሜት ሰርጉ ላይ ፈለገ ዘፈኖቹ እኮ አይሄዱ ለምሳሌ ዶሮ ውሃ ጠምቶት ያላንቺ ይኖራል ግጥሙ አይመጣምና እስኪ እንደው ኡፍ ከሷ ጋር ያለ ዋይ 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 የለሁም የለሁም የነገረችኝ ሶስቱን አልሰማሁም እኔ በሽተኛ ወይ አልሞት አልድን እሷንም ጥሎባት እንደኔው ትሁን ዋው ደስ ይላል ገና ነው መልካም ጋብቻ ትትበላ ዶሮ ውሃ ጠምቶት ተንጋሎ ይጠጣ ኩኩሉሉ ኩኩሉ ዋው ደስ ይላል የካስዬ አዲስ አልበም
براس يوتيوب نيت لككاو كسرارات بلاي ميجر مزفونو تشالوت بغتم النازيما بابزانيا وسونا تودا جوا كان كاين تيدي افروم تساتفو بتال علو يتبالو تاكن كاينوش علو يتبالو تاكن عباروش بقن برو سرالي تساتفوال بتالي تويستنا فكر ودا تشوتال ديتنو ليت يالا بانديو زيغات دردرو يايو نو قي لبسوال Twisted this band? Twisted this band. Yeah, okay, and then a twist touch. ለሰፉ በየቤት ተመልካቾች እዚህ ላላችሁትና በየቤታችሁ ላላችሁት የጊዜውን ተወዳጅ ዜማ ካስዬ ያቀርባል። ያስደሳይ ዜና ይመስለኛል። ለሰነበትን ምስጋና ካለ ካስዬ አዲሱ አልበሜን ረጅም ጊዜ ነበር ይዤ ነበር እጄ ላይ በየስቱዲዮ በጣም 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 ብዙ ሰዎች ዋጋ ከፈለውበታል ባለቤቴን ጨምረው ትግስተኛ ናት የውነት እግዚአብሔር ይመስገን በጣም 7 ቀን ውጪ ነኝ ጊዜ ሰጥቻ ተላቀም እንግዲህ እያየሽኝ ነው በጣም ነው ወድሽ ማከብርሽ የኔ ውድ የኔ ዋና ዋና ለበላት ዋና በጣም አብረን ተንከራተናል በጣም ብዙ ጊዜ አልበሜ ላይ ቁጭ ብዬ ግጥም ስጽፍ እንዲያጠገብ ቁጭ ብላ ያይችኝ ሐሳብ ስንቀያየ ዜማ ሳውጣ የሆነ ነገር ስልችኝ አንድ ቢቱን እንደና ጥሩናት አው እስቲ አንድ ዘፈን ላንቺ ለስራ ብዬ ሸጊ ሸጊ የሚል ዘፈን አው ነፋሻዋረን ጓዴው መስኩ የፍቅርሽ ውበትና መልኩ አጽድቆ ለፍሬ አብቅቶኛል ካንቺ ጋር ህይወት ደስ ይለኛል አይክፋሽ ቀራይ በልሽ ለአፍታ አይንካሽ ትነታም ስቅታ ከድሜ ቀንሽ ባልሰጠሽ ፍቅሬና ክብሮቴን ያውልሽ ለኔ ያለሽን ፍቅር ሳስብ ያንቺን ብቃት ታስታውሽኛለሽ ያባቴን መርቃት የምዬን መርቃት ሚል ዘፈን ሰጠሽ ዋ ደሄ ለሁሉም ይሆን ታባል እን ዘፈን ይዘን ተሸከመን ቁጭ ብለን በጣም ብዙ ሰዎች አቃለው መሬት እንዲወርድልኝ የኪነት ኢንተርቴይንመንት ባለቤት ታደሰን በጣም ውለታውን በማልመለስበት ደረጃ የውነት መሬት አውረዶ ተሯሩጦ ለሊትና ቀን መሬት ያወረደልኝ እሱ ነው በጣም እግዚአብሔር ያክብደ ሙያህን ተባረክ በቃ ለዘላለም በእውነት ለዲጄ ቤቢ በጣም ዋጋ ከፍለዋል አበጋዝ 7 ማስተር ነው የሰጠኝ 7 ጊዜ እንዲ ብሉ አበጋዝ እንዲ ካለ 7 ጊዜ በጣም ተጠቦበታል ማለት ነው አቤል ጳውሎስ ላቡ በዚህ ይወረደ ካሙዙ እንቅልፋቶ ነክቶ እየሰራ ሲያፈርስ ሙዚቃ መሐመድ ኑር ሁሴን ከሆነ ቦታ አንስቶኝ ሞራሌ የሆነ ሰዓት ተነክቶ ነበር በሙዚቃ እሱን አንስቶ ስቱዲዮ አርቆኝ ሚኪ ጃኖ ሰለሞን ኃይለ ማርያም ፍሬዘር ታየ ቤተሰቦቼ ጉጉታቸው ምኞታቸው አይዞ ካስየኔ ያለው ብለው በገንዘብ የደገፉኝ በሙያ በሞራል ኢሳያስ አድቨርታይዚንግ በጣም በጣም እግዚአብሔር ያክብርልኝ እንዲህ ማስታወቂያዎችን በሁሉም ቦታ ቢልቦርዶች አርጎልኛል እግዚአብሔር ያክብርልኝ ወንድሜ ዘላለም ኩራባቸው በስትሪሚንግ ሁሉንም ስም ተጠቅሼ መጨረስ አልችልም በዚህ ስራ ላይ የተሳተፉትን ሁሉ እግዚአብሔር ይስጥልኝ ለማለት ወዳለሁ በጣም ሰብሽ አንተ ብለህ ምንድን የምን ሽቶ ሽቶ አልኩኝ እኔ ሽቶ ነው ሲችን ችትንሽ ነገር ናት የ45 ሽቶ አይ እንት ነው በቃ ችን ወሰድልኝ ባክ እንደው እጂ አላስፈልግም ባክ አላስፈልግ መቼም ያው እግዚአብሔር ያክብርልኝ ነው ታክ ደስ አለ ከባድ ነው ጋቢ አይደለም ካስዬ ከማ ምንድነው ጉዱ? ኦ! ሰይፉ ቤቢ ለጥቅ መንገድ ይላል። አዎ። የጥቅ መንገድ ምስጋና። አዎ። በጣም ብዙ የታመሙ ሰዎች የተጎዱ ሰዎችን አደባባይ ላይ አምጥተን እንዲረዱ ታደርጋል። እየታከሙ ይገኛሉ። ምክንያቱም አንተ ይሄ ከልብ በቀናነት የመነጨ ስለሆነ ይሁንም ይለው ዘፈኔን ጋብዤ አለው።
I am a Zabirak. እንደ ሰማውት ከሆነ ደስ የሚሉ ስራዎች አሉበት ካሉት ስራዎች መካከል በተለይ ትዊስት እና ፍቅር እዚ ከዳንሰኞች ጋር ፏን ልበታለን አይደለም ነው አ ከመልክቶሽ በኋላ ወደዛ እናልፋለን ሰፉ ቤቢስ እንዴ ከተነስተ